ጠቅላይ ሚኒስትር አብይ አህመድ ባደረጉት የኢድ እስከኢድ ታላቁ ወደ ሀገር ቤት ጉዞ ጥሪን መሰረት በማድረግ የተለያዩ መርሃ ግብሮች ሲከናወኑ ቆይቷል። ወደ ሀገር ቤት ጉዞ ጥሪን ተከትሎም ከኢድ አልፈጥር እስከ አረፋ በዓላት የጎዳና ላይ የኢፍጣር ስነ ስርዓት፣ ታላቁ የኢድ ሶላት፣ የሐረር የሸዋል ኢድን ጨምሮ የተለያዩ መርሃ ግብሮች በመጀመሪያው ምዕራፍ ተከናውኗል። የዓለማችን የንግድ ትስስር ላይ የራሱን አሻራ እያሳረፈ የመጣው የሀላል ኢንዱስትሪ በአሁኑ ወቅት ምግብና መድኃኒትን ጨምሮ በርካታ ምርቶች የሀላል ሰርተፍኬትን እየጠየቁ ይገኛል። የግሎባል ኢንተርሞዳል ኢኩፕመንት ሬጅስትሪ መረጃ እንደሚያመላክተው እንግሊዝ ከ2020 ጀምሮ በሀላል ቱሪዝም ከ4 ቢሊዮን ዶላር በላይ ገቢን አግኝታለች። ኢትዮጵያም የሀላል ግብዓቶችን በማሟላት ከኢንዱስትሪው መጠቀም እንዳለባት እየተገለጸ ይገኛል። ለዚህ ደግሞ የሆቴልና የቱሪዝም ዘርፉ ወሳኝ ሚና እንደሚወጣ ይጠበቃል። ይህን ከግምት ያስገባና ከኢድ እስከ ኢድ ወደ ሀገር ቤት ጉዞ ሁለተኛ ምዕራፍ አካል የሆነ የምግብና ቱሪዝም ኤክስፖና ሰሚት ከነሐሴ 2 እስከ 4 በሸራተን አዲስ ይካሄዳልም ተብሏል። ሀገራችን ተጠቃሚ እንድትሆን እኛ እንደ ሀገር የሚጠበቅብን የሀላል ኢንፍራስትራክቸር ከዚህ እጅግ በጣም ግዙፍ ከሆነ እድል ይዞ ከመጣ ኢንዱስትሪ የምንጠቀምባቸውን ኢንፍራስትራክቸሮች እንዴት ልንገነባ እንደምንችል አቅጣጫ የሚጠቁሙ ርዕሶች የሚዳሰሱበት እንዲሁም ደግሞ በዚህ ኢንዱስትሪ ወይም በዚህ ኢቨንት ላይ የተገኙ ተቋማት እርስ በእርስ ተገናኝተው በዲማንድ ሳይድ በፍላጎትም በአቅርቦትም ሳይድ ያሉ አካላት እርስ በርስ ተገናኝተው ጠንካራ የቢዝነስ ኔትወርክ የሚፈጥሩበት እና መሰል ጥቅሞች የሚገኝበት የሆነ ኢቨንት ነው። በሀላል ኤክስፖና ሰሚት ላይ የምግብና መጠጥ አምራቾች፣ የግብርና ምርት አቅራቢዎች፣ የሆቴልና መስተንግዶ ተቋማት፣ የሀላል አስጎብኚ ድርጅቶች በስፋት ምርትና አገልግሎታቸውን ያስተዋውቃሉም ነው የተባለው። በተለያዩ ጉዳዮች ላይ ያተኮሩ ጽሁፎችና ጥናታዊ ሪሰርቾች ይቀርባሉ። በተለያዩ ምርትና አገልግሎት አቅራቢዎች ደግሞ ኤክስፖ ላይ በደንብ አክቲቭሊ ፓርቲስፔት ያደርጋሉ። ከዚሁ ጋር በተገናኘ ደግሞ የቢቱቢ ወይም ደግሞ ካምፓኒዎች የንግድ ለንግድ ትስስሮችን የሚያደርጉበት ራሱን የቻለ ፕላትፎርም ተዘጋጅተዋል። የሀላል ምግብ አቅራቢዎች ተሞክሯቸውን ያካፈላሉ። ከዚህ ጋር ያለውን ፖቴንሻል ማርኬቱንም እንደዚሁ ደግሞ በሰፊው ያስዳስሱናል ማለት ነው። አዲስ የቢዝነስ አድማስ ለበለጸገች ኢትዮጵያ በሚል መሪ ቃል የሚካሄደው ሀላል ኤክስፖና ሰሚት የሚኖረው ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ፋይዳ ከፍተኛ እንደሆነም ነው የተገለጸው። እንደ አዲስ የቢዝነስ አማራጭ ለበለጸገች ኢትዮጵያ የመጣ በሀላል ኢንዱስትሪን በሀገራችን ውስጥ በሙሉ አቅሙ ለማሳየት ለማስተዋወቅ የተሰናዳ ፕሮግራም ነው። ይህ በጣም ትልቅ ኢኮኖሚያዊ ፋይዳ አለው። አጠገባችን የሁለት ሰዓት መንገድ ጉዞ ብቻ የሚጠይቀን የመካከለኛው ምስራቅ ማርኬት እጃችን ላይ ነው ያለው። እኛ በአፍሪካ የቀንድ ሀብታችን አንደኛ ነው እንላለን። ነገር ግን ይህንን በደንብ ኤክስፖርት አድርገን እየተጠቀምን አይደለንም። እዛ ላይ የሚያስተዋውቅ ነው። የሀላል ቱሪዝም በጣም ትልቁ ኒች ነን እኛ። ይህንን ያንን የቱሪዝም ቦታነታችንን በአግባቡ ለማሳየትና ኤክስፕሎይት ለማድረግ የመጣ ነው። የራሱ የሆነ ኢኮኖሚያዊ ፋይዳ አለው። በዛው ልክ ዲፕሎማሲያዊ ፋይዳ አለው። ሁለተኛው ምዕራፍ የኢድ እስከ ኢድ ወደ ሀገር ቤት ጉዞ ከሀላል ኤክስፖና ሰሚት ባሻገር በመዝጊያ ስነ ስርዓቱ ከወለድ ነጻ የፋይናንስ ጉባኤን በማካሄድ እንደሚጠናቀቅም ተገልጿል።